سلام لنانتا يهوني تودادا چو تملكا چو چاچن يهم مالة تجمروال لك ويتا چنين ميهونو برکاتا مرجاو چن يزنال باقد مياغين آندت اياك اي ويم تزب تنمانا ساو سن ود آسن غبا ود سرا ود تمرت فيت ود تلا يبوتا بمن نقوا قاسبت كيزي بمن قر لاي بزو كيزي من نتازبونا غرال يهينا غرن دوم اونا هون بزا يالا متوال من قد دار لاي تنش جارك بيت اي وي لاستيك بيت اي وي كارتون نغر تقال تدرقنا يك انات የሳምንታት ወይም ደግሞ የወራት እድሜ ያላቸው በጣም ትንንሽ ለጋ ህፃናት ተኝተው ወላጆቻቸው በልመና ተግባር ተሰማርተው እናያለንና እነኚህን ህፃናቶች አይተን ስንቶቻችን ቤታችን ገብተን እንቅልፍ ወስደን አድረን ይሆን አይምሮችን ምን ጠይቆን ይሆን ምን ብሎን ይሆን ይሄንን ማን ሰዓት መጠየቅ ፈልጋለሁ ተጠያቂውስ ደግሞ ማን ነው እነኚህ ልጆች መርጠው ፈቅደው ነው የመጡት ይህ ህይወት የነሱ ፍላጎት ነው ምናልባት ምናልባት እነኛን ጨቅላ ህፃናት አይተን ጥቂት ብሮችን ሰተን በትነን እናልፍ ይሆናል ይሄ መፍትሄ ነው ከዚህ በላይ ሌላ ነገር ሲያለም ማድረግ ሳንችልም ምላሹን ለእናንተ ነው ተው ይህም አለ ይቀጥላል አይናለም ሀድራ ከመለ ስቱዲዮ ባለማዎች ጋር የዛሬን ይህም አለ እየመረው ከእናንተ ጋር ቆያለሁ አብራችሁን እንድትሆኑ ግብዣችን ነው መልካም ጊዜ ተመልሰናል ተመልካቾቻችን በኢቲቪ መዝናኛ ቻናል ወደ እናንተ የሚደርሰው ይህም አለ ነው የተከታተላችሁ የምትገኙት ምርጫችሁ አድርጋችሁ ፕሮግራማችንን እያያያችሁ ስለሆነ ከልብ ነው እናመሰግነው በጎ ቀና ሐሳቦች እንዲሁም መንፈሳዊ ለእልናና ጤና ከተጀመረ 141 አመት ያስቆጠረው የግንባታ ፕሮጀክት ወደ ልጅነቱ ለመመለስ ከተፈጠረው ጋር ግብግብ የገጠመው ጎልማሳ ታሪክና ሌሎች በርካታ መረጃዎችን ይዘናል በዛሬ ይህም አለ እንግዲህ እናንተም አብራችሁ እንድትሆኑ ነው ግብዣችን ወደ ቀዳሚው መረጃን ለፍ እንደ አውሮፓውያን አቆጣጠር በ2015 የዓለም መሪዎች በ2030 ድህነትን ለማጥፋት ስምምነት ላይ መድረሳቸው ይታወሳል ለዚህም እንግዲህ ሀገራት ስትራቴጂ ነድፈው ወደ ትግበራ ገብተዋል ይሁንና ይህ ጥረት ተፋጥኖ ተጠናክሮ ባስቸኳይ ወደ ተግባር ካልተገባ የታሰበው ቀርቶ እስከ 2030 ድረስ በዚህ ጊዜ ውስጥ ማለት ነው 5 ሚሊዮን የሚደርሱ ህፃናት 5 አመት ሳይሞላቸው ህይወታቸው ሊያልፍ ይችላል በተለይ ደግሞ በሰብሳሃራን አፍሪካ ሀገራት የሚገኙ ችግሩ በ16 እጥፍ ሊብስባቸው ይችላል የሞቱ መጠን ማለት ነው የሚል መረጃ ወጥቷል ከ60 ሚሊዮን በላይ የሚሆኑት የመጀመሪያ ደረጃ ትምህርት ለመከታተል አይችሉም እድሉ አይገጥማቸውም ከነኚህ ደግሞ ግማሹ በዚሁ ሰብሳራን አፍሪካን ሀገራት የሚገኙ ናቸው ሲባልም እየተነገረ ይገኛል በ50 ሚሊዮን በላይ ህፃናትም 18 አመት ሳይሞላቸው ወደ ጋብቻ ይሄዳሉ እስከ 2030 ባለው ጊዜ የተባለው ቅድ ካልተተገበረና ድህነትን ለማጥፋት ሀገራት በሚገባው ልክ ካልተንቀሳቀሱ እንግዲህ በዚህ መልኩ ህፃናት ለጉዳት ሊዳረጉ ይችላል እንግዲህ ህፃናት አይደለም የችግሩ ተጠያቂዎች ወላጆች ሀገራት መንግስታት የተለያዩ የእርዳታ ተቋማትም ጉዳዩን አስበው በሚፈልገው ፍጥነት እርምጃ ሊወስዱ ይገባል ሲል የተባበሩት መንግስታት ድርጅት አሳስቧል የህፃናት መብት ጥበቃና አጠቃላይ ህይወታቸው አደጋ ላይ ሲወድቅ ከመታይባቸው የለት አጋጣሚዎች አንዱ ከጎዳና ህይወት ጋር የተገናኘ ነው እንግዲህ ቀደም ሲል መነሻችን ላይ ስናነሳው ነበር ህፃናትን ለጎዳና ህይወት የሚዳርጓቸው ምክንያቶች ብዙ ናቸው ሰበቡም ምክንያቶቹ ምንም ይሁን ምን እንዲህ ያለው ህይወት ህፃናቱን ላስከፊ ኑሮ መዳረጉ ግልጽ ነው የአፍሪካ ህፃናት ቀን በሚከበርበት በዛሬው ዕለት እንግዲህ ለዚህ ጉዳይ ትኩረት መስጠት ፈልገናል በይም አለ ቀዳሚ ዝግጅታችንም አድርገናል አዘጋጁ ካሳ ያለው ካሳ የህፃናት መብት ሁኔታዎችን ከዓለም አቀፍና ከሀገራችን አንጻር በስፋት ተመልክቶታል ተከታትለን መለስ ስመጥሩ የዩኤስ አሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ የምድራችን ወደር አልባ ሀብቶችና የመጪው ብሩህ ተስፋ ምንጮች ህፃናት ናቸው በማለት የዛሬ አበባ የነገ ፍሬ ብለን የምንጠራቸው ድንቅ የተፈጥሮ ቡራኬና ስጦታ የሆኑ ህፃናትን ገልጸዋቸዋል። የደቡብ አፍሪካው የነጻነት አባት ታላቁ መሪ ኔልሰን ማንዴላ በበኩላቸው የአንድ ማህበረሰብ ኡነተኛ ባህሪ የሚገለጠው ለልጆቹ በሚሰጠው ዋጋና እንክብካቤ ውስጥ ነው ሲሉ የህፃናት ጉዳይ በህብረተሰብ ግንባታ ውስጥ ምን ያህል ከፍ ያለ ቦታ እንዳለው አመላክተዋል። በርግጥም ህፃናት ዋጋቸው ከመለኪያና መስፈሪያ በላይ ነው። የዝርያ ህልውና ምንጮች ትውልድ አስቀጣይ ሰንሰለቶች የመጪው ብሩህ ተስፋ ጮራዎች የመጻኤ ህይወት መሰረቶች ናቸው ህፃናት
የነገ ህይወቱ የሚያሳስበውና ኃላፊነት የሚሰማው ቤተሰብ መጪ ዘመኑን ከዛሬው በላይ የተሻለና ያማረ እንዲሆን የሚተጋ ማህበረሰብ በትውልድ ቅብብሎሽ እያደገና እየተመነደገ የሚቀጥል ህይወትን ኦን ማድረግ የሚሻ ተስፈኛ ሀገር ከሁሉ በላይ ለልጆች በሚሰጠው ፍቅር እንከብካቤና ከፍ ያለ ትኩረት ይመዘናል። መላው ዓለማችን ከሚኖሩ ሰባዊ ፍጥረታት መካከል ሲሶያሉ ህፃናት መሆናቸውን የቁጥር አስረጃዎች ያረጋግጣሉ። ይህም በአሃዝ ሲቀመጥ የህፃናቱ አጠቃላይ ቁጥር ከ2.1 ቢሊዮን በላይ እንደሚደርስ የቅርብ ጊዜ መረጃዎች ያመለክታሉ። አምነስቲ ኢንተርናሽናል ይህንን ያህል የነገ ተስፋ ልጆችን ያስተናገደች ባለችው ምድራችን ላይ ከተቀላላ ህፃናቱ መካከል 61 ሚሊዮን የመማር ዕድል ሊያገኙ ያልቻሉ መሆናቸውን ጠቁሟል። 150 ሚሊዮን ሴትና 73 ሚሊዮን ወንድ ህጻናት በየአመቱ ለወሲባዊ ጥቃት ይዳረጋሉ የሚለው የሪፖርት በየአመቱ ከ330 ሺህ በላይ ህጻናት ለመፈናቀልና ስደት አደጋ የተጋለጡ መሆናቸውንም አስታውቋል። ዓለማችን የዛሬ ኑሮዋን ምቾት በመተነሳባቸው እንደ ጦርነት ያየር ንብረት ለውጥ ዳፋዎች ማጣትና ድህነት ኢሰባዊ ድርጊቶችና መሰላሉታዊ እንቅስቃሴዎች ሳቢያ ህፃናት ግንባር ቀደም ያደጋው ሰለባ የሆኑ መገኘታቸውም በተደጋጋሚ ተረጋግጧል። በዚህ ሳቢያም የምድራችን ሲሶ ኗሪዎች የዛሬ ኑሯቸው ደፍርሷል። ይህም በውጤቱ የዓለማችን መጻኢ ተስፋ እንዲደበዝዝ የቀጣይ ትውልድ ራይ እንዲቀነጭር የሰው ዘር መጪ ህይወት አወንታዊ ገጽታ እንዲመናመን በማድረጉ በርካቶችን የሚያሳስብ ነባራዊ አደጋ እንዲንሰራፋ አስገድዷል። ነገር ሐሳቡን ይበልጥ ለማጽናት የርዕሰ ጉዳያችን ምልከታን አጥብበን ኢትዮጵያ ላይ በማትኮር በዚህ መሰናዶ ጥቂት መረጃዎችን ለመዳሰስ ሞክረናል። የኢትዮጵያ ህፃናት ወቅታዊ ችግሮች ሰበብና ምክንያት አጭር ቅኝት ርዕሰ ጉዳያችን ሆኗል። በኢትዮጵያ በተለይም በከተሞች ከጊዜ ወደ ጊዜ እየተበራከተ የመጣው የጎዳና ላይ ህይወት ከሁሉ በተለየ ህፃናት ላይ አስከፊ አደጋ ያንሰራፋ መሆኑ እየተነገረ ይገኛል። ጥናቶች እንደሚያረጋግጡት በአዲስ አበባ ከተማ ለጎዳና ህይወት ከተዳረጉ ወገኖች መካከል 43 በመቶ ያህሉን ድርሻ የያዙት ህፃናት ናቸው። ህፃናቱ በዚህ የጎዳና ህይወታቸው ለከፋ የሰብአዊ መብት ጥሰት እንደሚጋለጡም ጥናቶቹ ያስረዳሉ። ዘአፍሪካን ሪፖርት የተባለው ዓለም አቀፍ ወሬ ነጋሪ ዋይ አዲስ አበባ ሹድንት ክሪሚናላይዝ ቺልድረን ሁ ቤግ ኦን ኢስ ስትሪት በሚል ርዕስ በሜ 17 2018 ሰፋ ያለ ዘገባ ለንባብ አብቅቷል። በዚህ ዘገባው ካካተታቸው ንዑስ አርዕስት በአንዱ ህፃናት ስለምን ለልመና ይዳረጋሉ ሲል ጠይቆ በጥናት ያገኛቸው ምላሾችን አካቷል። በዚህ ምላሹ ዋነኛው ምክንያት ድህነት ነው። በተጨማሪም የቤተሰብ መፍረስ፣ ጥቃትና የወላጆች ቸልተኝነት እንዲሁም ማህበራዊ ግልጋሎት ማጣት አበይት ሰበቦች ሆነው ይጠቀሳሉ ብሏል። ዘገባው ህፃናቱ ለጎዳና ልመና የሚደረጉባቸው ሌሎች ምክንያቶችንም አያይዞ ጠቅሷል። የገጠር ኑሮን የሚያቃውሱና ለመፈናቀል የሚዳርጉ ድርቅ፣ ረሃብና ጦርነት፣ ያለዕድሜ ጋብቻን የመሳሰሉ ጎጂ ልማዳዊ ድርጊቶች እንዲሁም ወላጆችን ማጣት ተጨማሪ ሰበቦች መሆናቸውን አስረድቷል። ዘገባው የናሙና ጥናት ካደረገባቸው ህፃናት መካከል 46 በመቶዎቹ ከወላጆቻቸው አንዳቸውን በሞት ወይንም በመፋታት ሰበብ ያጡ መሆናቸውን አረጋግጧል። ይኸው ሪፖርት ለጎዳና ላይ ልመና የተዳረጉ ህፃናትን በሁለት ጎራ ለይቶ አስቀምጧቸዋል። የሙሉ ሰዓትና የትርፍ ሰዓት ልመና ሰራተኞች በማለት የሙሉ ሰዓት ልመና ላይ የተሰማሩ ህፃናት ኑሯቸው ሙሉ በሙሉ በዚህ ተግባራቸው ላይ የተመሰረተ ነው። የትርፍ ሰዓቶቹ ደግሞ ከሌላ ተግባር ጎን ለጎን ያለማቋረጥ የልመና ስራን የሚያከናውኑ ህፃናት ናቸው ይላል። የሙሉ ሰዓት ልመና ስራ ላይ የተሰማሩ አብዛኛዎቹ ህፃናት የአካል ጉዳተኛ ከሆኑ ወላጆች የተወለዱ መሆናቸውን ዘአፍሪካን ሪፖርት ጠቁሟል። አብዛኛዎቹ አካል ጉዳተኛ ወላጆች ቤተሰቦቻቸውን የሚያኖሩት በልመና ስፍራ ተሰማርተው በሚያገኙት ገቢ ነው። በዚህ የዕለት ስራቸው ላይ የሚሰማሩት ደግሞ ልጆቻቸውን እንደረዳት ይዘው ነው። ይህም ህፃናቱ በለጋ ዕድሜያቸው የልመና ተግባርን እንዲለማመዱ ያስችላቸዋል። በአጭር ጊዜም ራሳቸውን ችለው ልክ እንደ ወላጆቻቸው ልመና ላይ በመሰማራት ለቤተሰቡ ተጨማሪ የገቢ ምንጭ የሚሆኑበትን ሁኔታ ይፈጥራል ብሏል።
በጃንዋሪ 2019 ለንባብ የበቃው ዘ ጋርዲያን በበኩሉ በአዲስ አበባ ከተማ ለጎዳና ህይወት የተዳረጉ ህፃናት ቁጥር ከ12000 በላይ መሆኑን አመልክቷል። አብዛኛዎቹ ከተለያዩ የኢትዮጵያ ክፍሎች ተሰደው ወደ ከተማዋ የመጡ መሆናቸውንም ገልጿል። ዋነኛ የመተዳደሪያ ገቢ ምንጫቸውንም ልመና ማድረጋቸው ነው ዘገባው ያስታወቀው። ህጻናቱ ላይ የተንሰራፋው ሌላው አደጋ ለሱሰኝነት መጋለጣቸው ነው። የዘጋርዳያን ዘገባ ማስቲች የሚያሸቱ ህጻናት ቁጥር በየጊዜው በከፍተኛ ሁኔታ እየጨመረ እንደሚገኝ ይናገራል። ይህ ሱሳሲያጅ ንጥረ ነገር ያለምንም ቅድመ ሁኔታና ክልከላ በቀላሉ የሚገኝና ዋጋውን በአንጻራዊነት ርካሽ መሆኑ የጎዳና ነዋሪ ህጻናቱ ያለ ድካምና ጥረት እንዲያገኙት መንገድ ማመቻቸቱን እናያስረዳው። በዚህ ሳቢያ ለጎዳና ህይወት ከተዳረጉ ህጻናት ከ90% የማያንሱት በዚህ ሱስ መጠቃታቸውን አመልክቷል። በተጨማሪም እንደ ጫት፣ ሲጋራና ሐሺሽም ያሉ ሱሳሲያጅ ነገሮች በህጻናቱ ጥቅም ላይ ሲውሉ የሚታዩበት ድል ሰፊ መሆኑን ተጠቅሷል። የነን ችግር በመቅረፍ ረገድ በስፋት የሚስተዋለው ቸልተኝነት በፍጥነት ሊታረም እንደሚገባም ነው የሚመከረው። ህብረተሰቡም ሆነ ጉዳዩ በቀጥታ የሚመለከታቸው ወገኖች በቅንጅት ሊረባረቡበትና ከስረ መሰረቱ ሊለውጡት የሚገባ አሁናዊ አደጋ መሆኑ በአግባቡ መረዳት ግድ እንደሚልም በስፋት መነገር ከጀመረ ውሎ አድሯል። ለራሳባችን ሲተካለል መጽሐፍ ቅዱስ ልጆች የእግዚአብሔር ስጦታዎች ናቸው ብሎ እንዳስተማረው ቅዱስ ቁርአን ልጆች ያምላክ ታላቅ ምንዳ ብቻ ሳይሆኑ ማደሪያው ጭምር መሆናቸው እንደገለጸው ሐዋርያው ቅዱስ ጳውሎስ አባቶች ሁሉ ልጆቻቸውን እንዲንከባከቡና እንዳያበሳጫቸው በመልእክቶቹ እንዳስጠነቀቀው ነብዩ መሐመድ አባቶች ልክ እረኛው ለከብቶቹ እንዳለበት ኃላፊነት የልጆቻቸው ጠባቂና ተንከባካቢ ሊሆኑ እንደሚገባ እንደመከሩት እንደ ኢትዮጵያ ያሉ በሃይማኖት አስተምህሮና ማህበራዊ ትስስር መልካም ባህል የተገነባ የሺ ዘመናት ታሪክ ያላቸው ሀገራት የህፃናትን ክብካቤና አስተዳደግ ክፍተትን ማረም ዳገት ቢሆንባቸው አይገባም። መንፈሳዊ ቅድስናውም ይሁን ሞራላዊ ግዴታው ከህፃናት በላይ አደራ የሰጠው ጉዳይ ባለመኖሩ ከነፍስም ይሁን ከህሊና ተጠያቂነት ከሰማያዊም ይሁን ምድራዊ እርክሰት ለመላቀቅና ለመንጻት ትኩረት ለህፃናት። ቀጥለናል ተመልካቾቻችን። ቀደም ሲል ባነሳነው ሐሳብ ላይ በተለይ ስለ ህፃናት በተቃቀስነው ጉዳይ ላይ ማለት ነው ሐሳብ አስተያየት ካላችሁ በማህበራዊ ድረገጾቻችን ላይ ልታደርሱን ትችላላችሁ። በአጠቃላይ በህይም ማለ ዝግጅታችንም ላይ እንዲሁ እንድንሰማቸው እንድናቃቸው የምትፈልጓቸው ጉዳዮች ካሉ እንቀበላለን፣ አድርሱን። መረጃዎቻችን ይቀጥላሉ። ሰሞኑን የአማዞኑ ጫካ ክስተት ሲያነጋግር ሰንብቷል። እንግዲህ መጀመሪያ በአውሮፕላኑ መከስከስ አደጋ የጠፉትን ህፃናት የማዳን ስራ እነሱን የማግኘት ስራ በስፋት ሲሰራ ቀጥሎ ነበር። አራቱም እንግዲህ በደህና መገኘታቸው ይታወሳል። አሁን ደግሞ አዳዲስ መረጃዎች እየወጡ ነው የሚገኙት። አውሮፕላን ውስጥ የገቡት ጉዞ የጀመሩት በመኖሪያ አካባቢያቸው ያለ ታጣቂ ቡድን እጅግ በጣም ህፃናት የሆኑ ልጆችን ለውጊያ ያሰማራ ስለነበር ይመለምል ስለነበር እነሱን ለማሸሽ ነበር እናትየው ልጆቿን ይዛ ከሀገር የወጣችው በዛ አውሮፕላን ተሳፍራ ማለት ነው። እናቲቱ ያው እንደሰማነው ህይወቷ አልፏል። እነኛ አራት ልጆች ግን በህይወት ሊተርፉ ይችላሉ ሊገኙ ይችላሉ። ግን የክስተቱ መነሻ ከሀገር የመውጣታቸው መነሻ እነኛ ቡድኖች ታጣቂ ቡድኑ ህፃናትን ይመለምል ስለነበረ ከዛ አስከፊ ህይወት እነሱን ለመታደግ ነበረ። ሆነም ቀረ ግን ህፃናቷን በህይወት በጤና በሰላም ይገኛሉ። ሌላው በዛው ክስተት ላይ ሰሞኑን አነጋጋሪ የሆነውና አዲሱ ጉዳይ የውሻው ነገር ነው። ልክ ህፃናቱ እንደጠፉ ውሻ ተሰማርቶ እንዲፈልጋቸው ተደርጎ ነበረ። የተለያዩ ምልክቶችን በማየት በህይወት እንዳሉ ቀድሞ የጠቆመው እሱ ነበረ። በኋላም እንደተባለው እነሱ ተገኙ፣ ውሻው ግን ጠፍቷል። ስለዚህ የጦር ኃይሉ በአካባቢ ያለው የጦር ኃይል ህፃናቱን አግኝተናል፣ ማንም ሰው እንስሳም ቢሆን ሊጠፋብን አንፈልግም፣ ሲጀመር እሱም አጋራችን ነው፣ ስለዚህ ልናገኘው ይገባል ሲሉ ፍለጋቸውን ቀጥለዋል። እስካሁን ግን ምንም የተሰማ ነገር የለም። ምናልባትም አውሬዎች በልቶት ሊሆን ይችላል፣ እንግዲህ ጫካውን መሀል ጠፍቶ ሊሆን ይችላል እና ፍለጋችንን ግን እንቀጥላለን ሲሉ ተሰምቷል። ይህን ነገር እንግዲህ አሁንም ማፈላለጋቸውን ቀጥሏል። ይህም አለ የመረጃ ሰዓታችን ይቀጥላል። ካፍታ በኋላ ደግሞ እንመለሳለን። ሰላም ጤና ይስጥልኝ። ገሬሾ አንድ ዜማ ትሞክርልናለህ?
እስቲ አንድ ጊዜ ሞራል አንድ ጊዜ ሞራል ዶባካሽ ሆነ ያንሳል ያንሳል እንጀራይ እንጀራይ ዘመኛ ሲባል ድሮ ምን ይሉ አይመቸኝ ምድር አሽቂ እንደፈለጋችሁ ስድብ እኮ ደሞዛችን ነው I'm a doctor that takes care of animals. ተፈልጋለሽ አልፈልግም የሚላለ ምን ሰራልሻል? አይ አልፈልግም። ለይ ደረሾ ነው። ኢቲቪ መዝናኛ ቻናል ወደ እናንተ የሚደርሳው ይህም አለ የመረጃ ሰዓታችን እንደቀጠለ ነው። በርካታ ጉዳዮችን ያነሳን ከእናንተ ጋር ቆይታ እናደርጋለን። እስቲ አሁን ደግሞ ወደ ሌላ ጉዳይ እንለፍ። በስራ በትምህርት ሊሆን ይችላል ወይንም ደግሞ በሌላ በተሰማራንበት መስክ ስኬት ወይንም ደግሞ በተቃራኒው አለመከናወን የውሳኔዎቻችንና የድርጊታችን ውጤቶች ናቸው ይላሉ። እንደ አንቶኒ ሮቢንስ ያሉ ጻፍቶች በመጻፎቻቸውም ለይህን ሐሳብ አጉልተው አስፍረው ይታያል። ውሳኔም ድርጊትም ደግሞ ያስተሳሰብ ውጤት ነውና እምናስበው ነገር ላይ እናስብበት ሲሉ ላስተሳሰባችን ትኩረት እንድንሰጥ ይመክራሉ። ሳይንስም በጎ ሐሳቦች ከሆነን ስኬት ይቀርበናል። እንዶ ቢያንስ ቢያንስ ደስተኛ መሆን እንችላለን። በተቃራኒው ከሆነን ደግሞ ተጽኖ ይከፋል ሲል ሐሳቡን ያጠናክራል። በቅዱሳን መጻሕፍትም መልካም መልካሙን ማሰብ በጎ በጎውን ማሰብ ውጤቱ መልካም ነውና ወደዛ ብናተኩር የሚሉ አስተምህሮች ነው የሚንጸባረቁት። በአባባል ደረጃ ከመጣንም ደግ ተመኝ ደግ እንድታገኝ ይላል የሀገራችን ሰው። ይህ ሁሉ እንግዲህ መልካም መልካሙን ማሰብ ፋይዳው ብዙ ነው ብዙ መሆኑን የሚያሳይ ነው። ቀጣዩ ዝግጅታችን በጎና ቀና ሐሳቤ እንዲሁ መንፈሳዊ ልዕልና ይሄንን መቀዳጀት ያለው የጤና ጥቅም ላይ ያተኩራል። ደምሳይ ለሚካኤል እንደሚከተለው አዘጋጅቶታል። ህይወትህን በብሩህ ገጽታዋ ተመልከታት። ፊትህን ወደ ፀሐይዋ ብርሃን አዙረህ ከቆምክ ግርዶሽ የሚፈጠረው ጥላ ከኋላ ያርፋል። ብርጭቆው ግማሽ መሙላቱን እንጂ ግማሽ ባዶ መሆኑን አትመልከት። እንዲህ ያሉ የበጎና ቀና አስተሳሰብ ምክረ ሐሳቦች በህይወት ውስጥ ደጋግሞ ሲነገሩ ይሰማል። ኒውዮርክ ታይምስ በአውሮፓውያኑ ማርች 27 2017 ለንባብ ያበቃው ሪፖርት እንዲህ ያሉ ተስፈኛ ምክረ ሐሳቦች መንፈሳዊ ልዕልናን ከማቀዳጀት ባለፈ በአካላዊ ጤና ላይ የሚያሳድሩት አዋንታዊ ተጽዕኖ ከፍተኛ መሆኑን ጥናቶች አረጋግጠዋል ብሏል። በአእምሮ ውስጥ የሚከሰቱና የሚብላሉ ጉዳዮች በቀጥታ በአካላዊ ጤና ላይ ተጽዕኖ የሚያሳርፉ መሆኑን በማያሻማ ጥናት መረጋገጡን ይህ ጽሑፍ ይናገራል። ጥናቶች እንዳረጋገጡት አካላዊ ጤና ላይ ቀውስ ባጋጠመ ጊዜ በአእምሮ ጓዳ በጎና ቀና አስተሳሰቦች እንዲፈኩና እንዲጎመሩ ማስቻል የተፈጥሮ በሽታን የመዋጋት አቅም ያጎለብታል፣ ጭንቀትንም ያስወግዳል። ጥናቶቹ ቀናና በጎ አስተሳሰቦች አካላዊ ጤና ላይ ተጽዕኖ የሚያሳድሩት እንዴት ነው ለሚለው ጥያቄ ምላሽ አስተሳሰቦቹ የደም ግፊትን የመቀነስ፣ የልብ ምትን የማረጋጋት፣ የሰውነት ውፍረትን በመቆጣጠርና የስኳርና ደም ተመጣጥኖ ጤናማ እንዲሆን በማስቻል ነው ሲሉ ምላሽ ሰጥተውበታል። በካንሰር ህመም ጉዳዮች ላይ ሰፊ ጥናት ያደረጉና በርካታ መጻሕፍትን ለንባብ ያበቁ ዶክተር ዊንዲ ሃርፋም ህመሙን ከቀናና በጎ አስተሳሰብ ጋር አገናኝተውት ለ27 ዓመታት የዘለቀ ጥናት ማካሄዳቸው ይነገራል። በጊዜው ራሳቸው የካንሰር ህመም ላይ ተመስርተው ያካሄዱት የጥናታቸውን ተመርኩዘው ሃፒነስ ኢን ዘ ስቶርም በተባለ ርዕስ ባሳተሙት መጽሐፍ የጥናታቸው ግኝት ይፋ አድርገዋል። ግለሰቧ ከያዛቸው የካንሰር ህመም በህክምና እርዳታ ለመዳን ለ15 ዓመታት ጥረት ማድረጋቸውን ያውሳሉ። ያም ሆኖ ህመሙ የስጋት ደረጃውን እያሰፋ ወደ ከፍተኛ ደረጃ ከመሸጋገር የሚያቆመው ህክምና ሊያገኝ እንዳልቻለ ያስረዳሉ። በዚህ ምክንያት ተስፋ ቆርጬ ህክምናውን አቆም ከዚያም በሌላ አቅጣጫ ድህነትን ፍለጋ ጥረት ውስጥ ገባው። ይህ ጥረቴ የገዛ አስተሳሰብና ባህሪ ላይ ያነጣጠረ ነው ይላሉ ዶክተር ዊንዲ። በዚህ እርምጃቸው ውሎና አዳራቸውን ቀና መንፈስ ከሚያጋሯቸው መንፈሳዊ ልዕልና ከሚያላብሷቸው ወገኖች ጋር ማድረጋቸውን፣ ዕለታዊ ህይወታቸውንም በምስጋናና በቡራኬ የመጀመር ልማድ ማዳበራቸው፣ ለሌሎችም መልካም የማድረግ ባህል ማዳበራቸውንና ሳቅና ደስታ የየቀን ኑሯቸው መገለጫ ለማድረግ መብቃታቸውንም አስረድተዋል። ይህንን በማድረጌ ከህመሙ ለመፈወስ ችያለሁ፣ ይህም በህክምና ተረጋግጧል። እነሆ በበጎና ቀና አስተሳሰብ ፈውስ ካገኘው 12 ዓመት ሞላኝ ይላሉ ታማሚዋ።
ፕሮፌሰር ጁዲስቲ ሞስኮቪትስ ቺካጎ በሚገኘው የኖርዝ ዌስተርን ዩኒቨርሲቲ ውስጥ የማህበራዊ ጤና ሳይንስ መምህርና ተመራማሪ ናቸው። ተመራማሪዋ በደማቸው ውስጥ ኤችአይቪ ቫይረስ የተገኘባቸውን ወገኖች ላይ አተኩረው በመንፈሳዊ ልንና አሳሰቦች በተጨባጭ ተግባር የተገነባ ጥናትና ምርምር አድርገዋል። ፕሮፌሰር ጁዲስ በስምንት ደረጃ የተከፈለ የበጎና ቀና አሳሰብ ልምምድ በመቀመር በቫይረሱ መያዛቸውን ባወቁ 159 ታማሚዎች ላይ የምርምር ስራ አከናውነዋል። የምርምሩ ዓላማና ግብ ታማሚዎች የተረጋጋ ደስተኛና እርካታ የተላበሰ ስብዕና በማዳበር ከገጠማቸው የጤና ቀውስ እንዲወጡ ማስቻል ነው። ከዚህ ጎን ለጎን የጤና መሻሻልና እድሜያቸው እንዲራዘም ማስቻል ደግሞ እንደ ተጨማሪ ጉርሻ ለህሙማኑ የተሰጠ እድል ነው ሲሉም የምርምራቸውን ዓላማና ግብ ይገልጹታል። የምርምሩ ተሳታፊ የሆነ ማንኛውም ግለሰብ በስምንት ደረጃ ከተከፋፈለው የስልጠና ሂደት ቢያንስ ሶስቱን ስልጠና በአግባቡ መሳተፍ ይጠበቅበታል። ከዚህ ውስጥ አንድና ካንድ በላዩን በየዕለቱ ተግባራዊ እንዲያደርግ ይመከራል ይበረታታል። ተመራማሪው በስምንት ርከን የከፋፈላቸውን የመንፈሳዊ ልንና መቀዳጃ ሂደቶች በጥቅል ገጽታቸው ሲቀመጡ ተከታዩን ደረጃ ይዘው ይስተዋላሉ። ቀናና በጎ አስተሳሰቦች በአግባቡ ለይቶ መረዳትና ማወቅ፣ በየዕለት ህይወት እነኚህን ክስተቶች በአግባቡ ማጣጣም መልመድ፣ ዕለታዊ ህይወትን በውራኬና ምስጋና መጀመር፣ ግላዊ ጥንካሬዎችን ዘርዝሮ እንዴት እየተጠቀሙበት እንደሆነ በማስታወሻ መጻፍ፣ ሊያዝና ሊጨበጥ የሚችል የህይወት ግብ በማስቀመጥ ከግቡ አንጻር ዕለታዊ ውጤቶችን መመዝገብ፣ በዕለት ህይወት የሚያጋጥሙ ክስተቶችን በቀና መንፈስ መቀበልና ማስተናገድ፣ በየጊዜው እያደገና እየተሻሻለ የሚሄድ በጎነትና የዋህነት ባህሪያትን መለማመድና መተግበር፣ ከትናንትናና ነገ ህይወት ይልቅ ዛሬን አጣጥሞ በመኖር እርካታን መላበስ መላመድ የሚሉ የስልጠና ደረጃዎችን አካቷል። በዚህ ሂደት ውስጥ ያለፉት ታማሚዎች በ15 ወራት ቆይታ በአጠቃላይ ጤናቸው ላይ አስገራሚ ለውጥ ማስመዝገብ መቻላቸውን የጥናቱ ግኝት አረጋግጧል። ይህንን ተመክሮ ዳግመኛ ታይፕ 2 በተባሉ የስኳር ታማሚዎች ላይ በመተግበር የተገኘው ውጤትም በእጅጉ አበረታችና አስደናቂ እንደሆነም ተገልጿል። ጥናቶች እንዳረጋገጡት በጎና ቀና አስተሳሰብ የሚያስተናግድ አይምሮ ለጭንቀትና ላልተገባ ውጥረት የመዳረግ እድሉ በእጅጉ ጠባብ ነው። በሰው ልጅ ህይወት ውስጥ ምቾትን ከመንሳት አንስቶ እድሜን እስከ ማሳጠር የሚደርሱ አሉታዊ ተጽዕኖዎች የሚፈጥሩ መንፈሳዊ ልንና መቀዳጀት ካለመቻል እንደሆነ የዘመኑ ምርምር አረጋግጧል። በአእምሮ ጓዳ የሚፈጠር አሉታዊ አስተሳሰብ መረጋጋትን ያሳጣል፣ ጭንቀትን ይፈጥራል፣ እርካታን ያሳጣል። ይህም አጠቃላይ ማንነት ላይ ዘርፈ ብዙ አደጋ ያስከትላል የሚሉ የጥናት ግኝቶች በዚህ ሳቢያ ከሚመጡ አደጋዎች መካከል የባህሪ መበላሸት፣ ለአካላዊ ጤና ችግር መጋለጥ፣ በህመም መሰቃየትና እድሜ ማሳጠር ዋናዎቹ እንደሆኑ ያስረዳሉ። ከዚህ ይነሱናም በተለይ ፈውስ የማይገኝላቸው እንደ ካንሰር፣ ስኳርና ደም ብዛት ላሉ በሽታዎች ላለመጋለጥ ከተጋለጡም በበሽታዎቹ ሳቢያ እድሜን ላለማሳጠር ቀናና በጎ አስተሳሰብን መገንባትና መንፈሳዊ ልዕልናን መቀዳጀት አማራጭ የማይገኝለት መፍትሄ መላ መሆኑን ይመክራሉ። ኢትዮጵያዊው አንጋፋ የጥበብ ሰው ክቡር ዶክተር ከበደ ሚካኤል በመንቶ ስንኞቻቸው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ሲሉ በዘመን ተሻጋሪ የጥበብ ስራቸው እንደመከሩት ቀናነትና በጎነት አሁን ላይ ለሰማያዊ ህይወት ወይም ለሌሎች ሰዎች ሲባል ሳይሆን ለራስ ህልውና መረጋገጥ መንገድም እውነትም ሆኖ ተገኝቷል። ተመልካቾቻችን ይህም አለ የመረጃ ሰዓታችን ነው የተከታተላችሁ የምትገኙት። ስለ አብሮነታችሁ ከልብ ነው እናመሰግነው። እንግዲህ እንዳልናችሁ በርካታ መረጃዎችን ይዘናል። የኬንያው የሴቶች መንደር 141 አመታት የተገነባውና አሁንም በግንባታ ላይ የሚገኘው የስፔን ቤተ መቅደስ እድሜውን ከ40 ወደ 18 አመት ለመመለስ የሚጣጣረው ከተፈጥሮ ጋር የሚታገለው ግለሰብ ታሪክና ሌሎች ጉዳዮችን ይዘናል። አብራችሁ ስላላችሁ ከልብ ነው እናመሰግነው። ከመልክቶች በኋላ እንመለሳለን። እያንዳንዱ ቤት አንኳኩቼ እስከምገባ ድረስ በጣም ከሚፈሩት ውስጥ ነኝ። እዚህ ግን ያየሁት ነገር በፊት ከነ ቤት ቁጥር በቃላችን ጠቅላላ እንጠራራ ነበር። ሴት ልጅ ላይ የምትመለከተውን ውበት ወንድ ላይ አታዩም።
ያው ወንድ ልጅ ገረፍ ገረፍ ተደርጎ ነው የተሰራው። ኮስ ሶስሲ ነው የሚሸጠው። አምስት ቁጥር ነው። ቀዳሜ ፌስታ ብዙ ነገሮቼ ኦድ ናቸው ለማህበረሰቡ። በደጀን የቀረው 05 ሳንቲም በጀ ያለኝ ክርባት ካውለ ኩራቁቴን ይሁንኩ ነው የሚመስለው። እንኳን ለ10ኛ አመት በሰላም አደረሳችሁ። ጣሙ እንዴት ነው እስቲ? በጀልባ መገልበጥ አደጋ ህይወታቸው ላለፉት ስደተኞች የሶስት ቀን ብሔራዊ ሀዘን አውጃለች። በጀልባው ተሳፍሮ ከነበሩት አብዛኞቹ ከግብጽ፣ ሶሪያ፣ ፓኪስታን የመጡ እንደሆኑም ተነግሯል። ተብሮክ ከተሰኘ የሊቢያ ከተማ ተነስተው ወደ ጣሊያን ሲያቀና እንደነበር በተገለጸው ጀልባ 400 ተሳፋሪዎች እንደነበሩ የተባበሩት መንግስታት ድርጅት የስደተኞች ተቋም ተናግሯል። ቁጥሩ ግን ከዛ በላይ ነው የሚሉም አሉ። 700-750 ይደርሳል ነው የሚባለው። እንግዲህ እስካሁን ከ70 በላይ ሲሞቱ በመቶች የሚቆጠሩ ጠፍተዋል። እነኛ ጠፍተዋል የሚባሉትም እንግዲህ ምናልባት ህይወታቸው ላይ አልፈም ይችላል። መረጃው አዲስ ገና እየወጣ ነው የሚገኘው። እንግዲህ እየተከታተልን ለእናንተ ምናደርስ ይሆናል። በጣም የሚያሳዝኑና ሌሎች አነጋጋሪ መረጃዎችም እንደዚሁ እየሰማን ነው። ከአደጋው ጋር ተያይዞ ከአንድ ቤተሰብ 3 ታዋቂዎችና አንድ 14 ዓመት ልጅ ከሶሪያ ተነስተው ወደ ጀርመን ለመግባት አቅደው ነበረ። እንግዲህ ሽሽት ነው ችግራቸው። ቤተሰቦቻቸው ተው ይሄ ነገር አይሆንም ሲሉ መክሯቸው ነበረ። ግን ያው አራቱም እንቢ ብለው ከአንድ ቤተሰብ ወጥተው አሁን ያሉበት አይታወቅም። ይሙቱ ይኑሩም ገና የለየ መረጃ የለም። ቤተሰቦቻቸው እንግዲህ በታላቅ ሀዘን ውስጥና በታላቅ ጥበቃ ውስጥ ይገኛሉ። ግሪክ ከመካከለኛው ምስራቅ፣ እስያ እንዲሁም አፍሪካ እየተነሱ ወደ አውሮፓ ለሚጓዙ ስደተኞች ዋነኛ መተላለፊያ መንገድ ናት። በተለያዩ ጊዜ መሰል አደጋዎች ይሰማሉ፣ እጅግ በጣም አሳዛኝ የሚባሉ። በዚህ ዓመት ብቻ 72000 የሚጠጉ ስደተኞች በአውሮፓ ግንባር ቀደም መዳረሻ ወደሚባሉት ጣሊያን፣ ስፔን፣ ግሪክ፣ ማልታና ቆጵሮስ መግባታቸውን የተባበሩት መንግስታት ድርጅት መረጃ ነው የሚያመለክተው። ልክ እንደዚሁ በተመሳሳይ መረጃ ደግሞ በናይጄሪያም በጀልባ መስጠም አደጋ ከመቶ በላይ ሰዎች ሳይሞቱ እንዳልቀረ እየተነገረ ነው የሚገኘው። ከአደጋው ጋር ተያይዞ እዛም አሳዛኝ ታሪኮች እየተሰሙ ነው። የአይን እማኞች እንዳሉት እንግዲህ በርካታ እናቶች ልጆቻቸውን ለማዳን ሲሉ መውጣት መሄድ ራሳቸውን ማዳን ሲችሉ ግን ለልጆቻቸው ሲሉ ወደኋላ ቀርተው ህይወታቸው አልፏል። ይሄ ነው እየተነገረ የሚገኘው። አባቶችም እንደዛው ልጆቻቸውን ለማዳን የራሳቸውን ህይወት ሰውተዋል ነው የተባለው። ከአንድ ቤተሰብ ደግሞ ሌላው በጣም የሚያሳዝነው ታሪክ 3 ሴቶች እንዳሉ ውሃ በልቷቸዋል። 3ቱም በዚህ ዓመት ሊዳሩ ዝግጅት ላይ ነበሩ እና ለቢቢሲ እናትየው ሲናገሩ መረጃ ሲሰጡ ልጆቼ ልድር ዝግጅት ነበረኝ ዘንድሮ፣ ነገር ግን ይኸው እንዳልሆነ ሆኗል ነገር ብለው አሳዛኝ ታሪካቸውን አጋርቷል። የኒጀር ወንዝ እንግዲህ የለመደ ነው መሰል አደጋ ነው የተባለው። የዚህ ችግር መንስኤ ከመሰረተ ልማት ጋር የተያያዘ ነው ተብሏል። በቂ የትራንስፖርት አማራጭ ስለሌለ በጣም ተጠቅጥቀው በስተው በዛ ጀልባ ስለሚጓ ጓዙ መሰል አደጋዎች የተለመዱ ናቸውና ሊታሰብበት ይገባል ሲባልም ተነግሯል። ወደ ሌላ መረጃ ነው የምናልፈው። ይህም አለን ነው እየተከታተላችሁ የምትገኙት። ከቅድስት ወልዴ ጋር ላለፉት 141 ዓመታት የተገነባውና አሁንም በግንባታ ላይ የሚገኘውን የስፔን ቤተ መቅደስ ትንግርታዊ ግንባታ እንመለከታለን። አብራችሁን ነው በ19ኛው ክፍለ ዘመን አጋማሽ በባርሴሎና ይኖር የነበረ አንድ መጽሐፍ ሻጭ በከተማችን ትልቁን ቤተክርስቲያን በራሳችን ገንዘብ አዋጥተን ገንብተን መጠቀም እንችላለን የሚል ሐሳብን ይዞ ተነሳ። ለዚህ ደግሞ በዘመኑ ወጣቱ የኪነ ህንጻ ባለሙያ በህይወቱም ታላቅ የተባለለትንና ተወዳዳሪ የሌለውን ቋሚ የዘመኑን ድንቅ ኪነ ህንጻ ለመስራት ተመረጠ። ይህ ሰው አንቶኒ ጋውዲ ይባላል። የሚያስደንቀው ይህ ሳይሆን ቤተ መቅደሱ ዛሬም 141 ዓመታትን ተሻግሮ በግንባታ ላይ ያለ መሆኑ ነው።
በ1882 ተጀምሮ በግንባታ ላይ የሚገኘው ይህ የሮማን ካቶሊክ ቤተክርስቲያን ሳጋራዳ ፋሚሊያ ይሰኛል። ዮሴፍ ማርያ ቦካቤላ ወደ ቫቲካን አምርቶ ያየውን የቤተክርስቲያን ውበት ወደ ሀገሩ ሐሳቡን አመንጭነት ግንባታው በከተማዋ ኗሪ ገንዘብ የተጀመረ ነው። ስፔናውያን የታሪካቸውና የእምነታቸው ታላቁ መገለጫ አድርገው ይወስዱታል። ውስብስብ የኪነ ህንጻ ንድፍን ያዘ ለይታ ግን እጅግ ማራኪ ውበትንም የተላበሰ ነው። የብዙዎች ጥያቄ ግን እንደው ምን ቢሆንና ምን ቢገጥመው ነው ክፍለ ዘመንን አልፎ አሁንም ግንባታው ያልተጠናቀቀው የሚል ነው። የሳጋራዳ ፋሚሊያ የኪነ ህንጻው ንድፍ ውስብስብ መሆንና ግንባታው ገና በጅምሩ ያለ ሳይታሰብ የኪነ ህንጻው ባለሙያ የሆነው አንቶኒ ጋውዲ በባቡር አደጋ ህይወቱ ማለፉ አንደኛው ምክንያት ነበር። ሌላውና ዋነኛው እጅጉኑ ግንባታውን ወደ ኋላ የመለሰው ግን ከ1936 እስከ 1939 የተካሄደው የስፔን የእርስ በርስ ጦርነት ነው። በጦርነቱ አንዱ ሰለባ የሆነው ይህ ቤተክርስቲያን ተጠናቀው የነበሩ ክፍሎቹ በአብዛኛው የመፍረስ ብሎም የመቃጠል አደጋን አስተናገዱ። ትልቁ ጭቅጭቅ ከዚህ በኋላ የተከሰተውን ሁነት ያስከተለ ነበር። ቤተክርስቲያኑ መሰራቱን ይቀጥል ወይስ ይቁም የሚል ውዝግብን ይዞ ተነሳ። ይህም አመታትን ተሻግሮ ግንባታውን ያዘገየው አንደኛው ምክንያት ነበር። ከጦርነቱ በኋላም ከ1939 እስከ 1950 ድረስ አንዳችም ግንባታ ሳይካሄድ ቀረ። የጋውዲ ንድፎችም ብዙዎቹ ቢወድሙ የተረፉትን ይዞ እንደገና መገንባቱ ረጅም ጊዜን ወስዷል። ነዋሪዎቹ ግን ተስፋን አልቆረጡም። ዳግም ገንዘብን አሰባስበው የጥንካሬያችንና የአንድነታችን መታያ ነውና መገንባት አለበት የሚል ሐሳብን ከአመታት በኋላ ይዘው ተነሱ። ብዙ ውጣ ውረዶች፣ ባለሙያዎችና አመታትም አለፉ። ጊዜያት ነጎዱ። ሳጋራዳ ፋሚሊያ ግን የስፔናውያን መለያ ቅርሳቸው ነውና ሁሌም በግንባታ ላይ ነን ማለታቸውን ቀጠሉ። በ2019 ዓመተ ምህረት ደግሞ ትላልቅ የተሰኙ የቤተክርስቲያኑ የግንባታ አካላት በአብዛኛው ወደ መጠናቀቁ ያመሩበትም ወቅት ነበር። ለህንጻው ግንባታ ህዝቡ ከሚሰበሰበው ገንዘብ በተጨማሪም ቤተ መቅደሱ ባይጠናቀቅም ለአገልግሎት ክፍት በማድረግ ጎብኚዎች እንዲመለከቱት እናም ለግንባታው አንዱ የገቢ ምንጫቸው እንዲሆንም አደረጉ። በሚሊዮን የሚቆጠሩ ከተለያዩ ባህሎች፣ ሃይማኖቶች በውበት የተሞላውን ኪነ ህንጻ መብራት ቅርጽና መንፈሳዊነት ተላብሶ የተሰራውን አጠቃላይ ቤተክርስቲያኑን ለመመልከት ከለትለት ይጎርፋል። በባርሴሎና ከተጎበኘው ሁሉ የሚበልጠው ይህ ቤተክርስቲያን ከ4.5 ሚሊዮን በላይ በሚሆኑ ጎብኚዎች በአገሪቱ በመጎብኘት ቀዳሚ ነው። በ1984 ዩኔስኮ በከተማዋ ምልክትነቱ በተሰራበት ሁነትና ቁሶች ጭምር የዓለም ቅርስ ነው ሲል በመዝገቡ ላይ አስፍሮታል። ሳጋራዳ ፋሚሊያ የስፔናውያን አንድነታቸው፣ ህብረታቸውና የኪነ ህንጻ ጥበብ ማሳያ ሀብታቸውም ጭምር ነው። እያንዳንዱ ቤተሰብ የራሱን አሻራ አሳርፎበታል። አሁንም ላይ አመታትን በግንባታ ያሳለፈው ሳጋራዳ ፋሚሊያ ወደ መገባደጃው እያመራ ነው። የኪነ ህንጻው ጀማሪ ጋውዲ ያረፈበትን 100ኛ ዓመት መታሰቢያ በማድረግ ከሶስት ዓመታት በኋላ በ2026 ግንባታው ሊጠናቀቅ ቀን ተቆርጦለታል። ለ141 ዓመት ግንባታው የቀጠለው አሁንም እየተገነባ ያለውን የስፔኑን የቤተ መቅደስ ግንባታ ነበረ እየሰማን ያለ ነው። ልክ እንደዚሁ ረጅም ዓመታት ከፈጁ ግንባታዎች ጥቂቶቹ እናንሳ። የአውስትሬሊያ መለያ የሆነው የሲድኒ ኦፔራ ሃውስ 14 ዓመት ፈጅቷል ግንባታው። የግንባታ ዋጋ መጨመር፣ የዲዛይን ለውጥ፣ ሌሎች ምክንያቶች ይነሳሉ። ብቻ በ14ኛው ዓመት ነው ሙሉ በሙሉ ግንባታው ተጠናቋል የተባለው። ሌላው ደግሞ የፓናማ ካናል ነው። የፓስፊክ ውቅያኖስና የአትላንቲክ ውቅያኖስን ለማገናኘት የተሰራው ይህ የፓናማ ካናል 33 ዓመት ፈጅቷል። በእነኚህ ዓመታቶች ውስጥ ደግሞ 20,000 ሰዎች ለህልፈት ተዳርገዋል፣ ከዛው ከግንባታው ጋር ተያይዞ ማለት ነው። ታላቁን የቻይና ግንብ ጨምሮ በመቶዎች የሚቆጠሩ ዓመታትን የፈጁ ግንባታዎችም እንደዚሁ አሉ፣ ዓለማችን አስተናግዳለች። እንግዲህ ይህንን አስገራሚ ብለን ይዘናል፣ እናንተም አካፍላናቸዋል በዚህ መልኩ። በሌላ መረጃ ደግሞ ቢቢሲ፣ ሲኤንኤን፣ ሌሎች ዓለም አቀፍ መገናኛ ብዙሃን ትኩረት ከሰጡት እያነጋገረ ከሚገኘው መረጃ አንዱ ሴንቴቲክ ወይም ቤተ ሙከራ ሰራሽ ጽንስ መሰራቱ ነው።
እንግዲህ እኛ ጽንስስናግ በእናቶድ አስፈላጊውን ተፈጥሯዊ ሂደት ተጠብቆ ይመጣል ይረጋጋል ይወለዳል አሁን ደግሞ ሳይንቲስቶች አይ በቤተ ሙከራም እንደዛ ማድረግ እንችላለን ብለው ሲንቴቲክ ጽንስ ሰርተዋል እሱን ከተከታዩ የሀብታሙ ተክለስላሴ መረጃ በኋላ ነው እናደርሳችሁ አሁን ግን እድሜውን ከ40 አመት ወደ 18 አመት ለመመለስ ከተፈጥሮ ጋር ግብግብ ስለገጠመው ጎልማሳ ነው እንግዲህ ተከታዩ መረጃችን የሚያመላክተን ሀብታሙን ያሰናዳው ተከታትለን መለስ I'm Brian Johnson. I am trying to age backwards. ይህ ሰው የ18 ዓመት ጎረምሳ ካልሆንኩ ያለ ነው። አዎ ለዚህ ሰው እድሜ ቁጥር ብቻ አይደለም። ስለ መልካም ገጠመኝ ነገን ከመናፈቅ ይልቅ ልጅነትን እንቦቀቀላነትን በመሻት ወደ ኋላ የመመለስ ብርቱ ፍላጎት ነው። ወደ ጎልማሳነት እየተቃረበ የነበረው ይህ ሰው ልጅነቴን አፈቀኝን መስፈን ከጀመረ ሰነባብቷል። ወደ አፍላነቱ የመመለስ ከፍተኛ ፍላጎቱንም በተግባር ያስደገፈው ነው። ሰውየው አሁን ካለበት የጎልማሳነት የተጠጋ እድሜ ወደ ወጣትነት ለመመለስ እስከ 2 ሚሊዮን ዶላር ማውጣትም ጀምሯል። This device sends a small electrical current through my vagus nerve to calm my body. Brian Johnson ይሰኛል። ወደ 18 ዓመት የጎረምሳነት እድሜ ለመመለስ ያላሰለሰ ጥረት እያደረገ ነው። እድሜን በዘመን አንዴ ነው የሚታለፈው የሚለው ለዚህ ሰው የሚሰራ ብሂል አይደለም። ሀብቱን አሟጦ ኃይሉን አጠናክሮ እድሜ ላይ ዘምቷል። አመታትን ወደ ኋላ በስሜትም በመንፈስም በአካልም በስነ ልቦናም። ይህንን ለማሳካት ግን ቀላል የማይባል ትግል ገጥሞታል። በየለቱ የሚያከናውናቸው የትኛውም ተግባራት ተጠንተውና ታቅደው ወደዚሁ ግብ እንዲያደርሱ የታለሙ ናቸው። እናም ጆንሰን በዚሁ ጉዳይ ባተል ይሆናል። ብራይን ጆንሰን እያንዳንዷን ደቂቃ ወጣት ለመሆን ይጠቀምባታል። ምንጊዜም አልዶ ከሌሊቱ 10 ሰዓት ተኩል ከእንቅልፍ ይነሳል። የአካላዊ ሁኔታውን ልኬት ያውቃል። ማለትም ክብደቱን የሰውነት ሙቀት መጠኑን የልብ ምቱን ፍጥነት ወዘተ። በእድሜ የሚመጣን ሽበት ቀድሞ ለመከላከል ይህንን የኤሌክትሪክ ኮፍያ ይደፋል። ይህንን የጆሮ ማዳመጫ ደግሞ ጆሮቹ ላይ በመሰካት የማዕከላዊ ነርቭ ስርዓቱን ያረጋጋል። በጠዋት እንደተነሳ 60 የሚደርሱ ኪኒኖችን ይወስዳል። ቆየት ብሎ ደግሞ 40 የሚሆኑትን ያስከትላል። በቀን ውስጥ እንደ ተጨማሪ ምግብነት ከሚወስዳቸው 100 የሚደርሱ መድኃኒቶች ነጭ ሽንኩርት፣ ጅንጅብል፣ ብረት፣ ሊቲየም፣ ዚንክ፣ ቫይታሚን ኤ እና ዲ መሳሰሉ ንጥረ ምግቦችን መሰረት ያደረጉ ይገኙበታል። እነዚህ ምግቦች ሳይንሳዊ በሆነ መንገድ የ18 ዓመት ጎረምሳ ለመሆን በሚያደርገው ጥረት ወሳኝ ናቸው ያግዛሉ ተብለው የተለዩ ናቸው። ሰውየው በዚህ አያበቃም። ከእንቅልፉ እንደተነሳ ይህንን አረንጓዴ መጠጥ መጠጣት ይኖርበታል። በዚህ ውስጥ አሚኖ አሲድን ጨምሮ ብዙ ንጥረ ነገሮች አሉ። ሁሉም ለታለመው ወጣት የመሆን ግብ የማድረስ ሚና አላቸው ተብለው የታሰቡ ናቸው። ይህንን ሁሉ ከወሰደ በኋላ መቀመጥ የለም። የአካል ብቃት እንቅስቃሴ ይቀጥላል። በቀን ውስጥ ቢያንስ ለአንድ ሰዓት ይሰራል፣ ይተጋል። ልክ ጠዋት 12 ሰዓት ሲል የመጀመሪያ ምግቡን ይመገባል። ልክ 2 ሰዓት ሲል ደግሞ ሌላ ምግብ። 5 ሰዓት ላይ ለሶስተኛ ጊዜ ሌላ ምግብ ይመገባል፣ ይበቃዋል። ከዚህ በኋላ እስከሚቀጥለው ቀን ምንም አይቀምስም። አመሻሽ 12 ሰዓት ላይ ይህንን መነጽር ያጠልቃል። ለምን? እንቅልፍ እንዲለው ለማከስ ነው። ልክ 2 ሰዓት ላይ ይተኛል። ሊነጋ ሲል የተለመደው ተግባር ይቀጥላል። We have here in the clinic is we measure skin age. It gives you 10 data points on your face including UV spots, browns, reds, pore size, you know, age your face in ways you can't see with the naked eye. በዚህ ክሊኒክ የጠቅላላ ሰውነቱ ጤና ክትትልና እንክብካቤ ይደረግለታል። የቆዳውን የእድሜ አመላካች ይለካል። በብዙ መመዘኛ ቆዳ ያለበት ደረጃን ያውቃል፣ እርምጃም ይወስዳል። የቆዳው እርጥበትና ያለበት ደረጃ እየታየ እንክብካቤ ይደረግለታል። ሌላም አለ፣ ፕሮፌሽናል የማዳመጫ ስርዓት። ብራያን ጆንሰን እንደሚለው የግራ ጆሮው የ64 ዓመት ሰው የማዳመጥ አቅም ያለው ነው። ሲስተሙ በሰጠው መረጃ መሰረት እናም ያጣውን የመስማት አቅም ለመመለስ እየተጋ ይገኛል። ይህ ያልትራሳውን ሲስተም ደግሞ የሰውየውን የውስጥ ክፍሎች አጠቃላይ ሁኔታ ጤንነትና ያሉበትን አቅም ይነግራል። ኩላሊት፣ ጉበት፣ ልብ፣ ሳምባ ወዘተ። በዚህኛው መሳሪያ ደግሞ ጡንቻዎቹን ያርገፈግፋቸዋል። የዚህ 30 ደቂቃ ስራ ከ20 ሺህ ሴት አፕ ጋር ይነጻጸራል። ይቀጥላል። በዚህ ጨረር መሳይ ማሽን ውስጥ በመግባት ደግሞ አጠቃላይ ጤንነት እንዲሰማው ይሆናል። ብራያን ጆንሰን እንደሚለው አዲስ እንደተወለደ ልጅ ያህል ይሰማኛል ይላል። እናም በዚህ ውስጥ ለ12 ደቂቃዎች ቆያል፣ በሳምንት 3 ጊዜ። ብራያን ጆንሰን በዚህ ትጋቱ ሳቢያ እንደ አትሌትም እንደ ሞዴልም እንደ ሳይንቲስትም እየኖረ ነው። የሱ ህይወት ግን ይህ ብቻ አይደለም። ብርቱ ስራ ፈጣሪ ነው። ሙያውን የሚያከብር ትልቅ ኩባንያዎችን አቋቁሟል። በሚሊዮን ዶላር የሚገመት ገንዘብን ይሰራል። በቀደሙ ጊዜ ግን እጅግ የተዛባ ጤና ነበረው።
ጭንቀት ተቆጣጥሮት ነበር ውፍረትም ፈተናው ነበር የተግበሰበሰ አመጋገቡ እንቅልፋት ቀኑ ብዙ ብዙ ምክንያቶች ነበሩ እናም የህክምና ሰዎች አንድ አውነት ነገሩት ሰውነትህ ካንተ ቀድሞ በማርጀት እድሜ በመግፋት ላይ ነው አሉት ደነገጠ የሆነ ነገር ማድረግ እንዳለበት ተሰማው ይህ ለዛሬ ውጥኑ መነሻ ነበር አሁን ጥያቄው ስንመለከተው ስፖርተኛ ከመምሰሉ በስተቀር የ18 ዓመት ሰው ሆኗል ወይ ተሳክቶለታልስ ወይ የሚለው ነው መልሱ አዎ ነው በሁለት ዓመት የቅርብ ሳይንሳዊና የተጠና ክትትልና እንክብካቤ ከዚህ ወደዚህ ተሸጋግሯል የእድሜው ነገር ሲለካ ደግሞ የቆዳውን የእድሜ መጠን ወደ ኋላ 22 ዓመት መልሷል ሊያወጣ ይችል የነበረውን ሽበት በ80 በመቶ አስቀርቷል የዘረመል ምርመራው እንደሚያሳየው ደግሞ አሁን ካለበት እድሜ በአምስት ዓመት ወደ ወጣትነት ተሸጋግሯል አሁን ልቡ የ37 ዓመት ሰው ሆኗል በሆድና ጀርባው መካከል ያለው ጡንቻ ደግሞ የ18 ዓመት እናም እየተሳካልኝ ነው ባይ ነው እንደኔ ሚሊዮን ዶላሮች ባይኖራችሁም ይህንን ማድረግ ለማንም ሰው ቀላል ነው የሚለው ብሪያን ጆንሰን በቂ እንቅልፍ የአካል ብቃት እንቅስቃሴና ያልተግበሰበሰ አመጋገብ ወደምትፈልጉ ጤንነት ብሎም የእድሜ እርከን ይወስዳችኋል ባይ ነው ሰውየው የተፈጥሮን ህግ ጥሶ እንግዲህ ከወደ ልጅነት ከጉልምስና ወደ ልጅነት ለመመለስ እየተጣጣረ ይገኛል ሳይንስም እንደዚሁ ከተፈጥሮ ጋር ግብግብ የገጠመ ይመስላል ካምሮ በላይ የሆኑትን የፍጥረት አሰራሮች የራሱ ለማድረግ እየጣረ ነው የሚገኘው ሳይንሱ ማለት ነው ቢቢሲ እና አሶሲየትድ ፕሬስ ሌሎችም የመገናኛ ብዙሃን እየዘገቡት ያለው የሳይንስ መረጃ እንደ ፍጥረቱ የናት ማህፀን የሚይዘውን ጽንስ ሳይሆን በላብራቶሪ በቤተ ሙከራ ያደገ ስላለ ጽንስ ሲንቴቲክ ጽንስ ያወሩ ነው የሚገኘው ተፈጥሯዊ መንገድ ሳይከተል ሴል ብቻ በመውሰድ የመጀመሪያ የሆነውን ሲንቴቲክ ጽንስ ሰርተናል ብለው መረጃውን ይፋ አድርገዋል ህያው የሆነ የሚመታ ልብ የለውም አምሮም እንደዚሁ አላበጀም በእናት ወደ የሚፈጠረው ትክክለኛ እሱን የሚመስል ጽንስ ነው ሰራን የሚሉት ነገር ግን እነኚህ አካላት ይጎሉታል በዘር የሚመጡ በሽታዎችና ተደጋጋሚ መጨንገፍ የሚያስከትሉ ችግሮችን ምክንያታቸው ምንድነው የሚለውን ልናጠና ይጠቅመናል ይበጀናል ሲሉ ነው እንግዲህ ይሄንን ሲንቴቲክ ጽንስ የፈበረኩት ሳይንቲስቶቹ እያነጋገረ ይገኛል ለዚህም ደግሞ አሰራሩን የሚቆጣጠር የህግ ማዕቀፍ ሊበጅለት ይገባል የሚሉ የተለያዩ አካላት ተነስተዋል ከህግ አንጻር ልናየው እንችላለን ጉዳዩን እንዲሁም ከባህል ከወግ አንጻር ነገሩ ትንሽ ከበድ ያለ ነውና ቆም ብለን ብናየው መልካም ነው አፈጻጸሙንም ምንቆጣጠርበት አንድ ማሰሪያ ነገር ማበጀት ይኖርብናል ሲሉ የተለያዩ አካላት ምላሽ እየሰጡ አስተያየት እየሰጡ ይገኛሉ በግኝቱ ላይ የተወደዳችሁ ተመልካቾቻችን ዝግጅታችን እየተከታተላችሁ ስለሆነ ከልብ ነው እናመሰግነው እንግዲህ ይህም አለ በኢቲቪ መዝናኛ ቻናል ወደ እናንተ ይደርሳል ሁሉ ጊዜ በዚህ ሰዓት እናንተም እኛን ስለምትመለከቱን ዝግጅቶቻችንን ስለምትከታተሉ ከልብ እናመሰግናለን አሁን ደግሞ ከመልክቶች በኋላ ተመልሰን እንገናኛለን በእያንዳንዱ ክፍል ውስጥ በአስቂኝ ትዕይንቶች የተሞላ አዲስ ተከታታይ ሲትኮም እቴጌ በእቴጌ ማጀት ውስጥ የሁሉም ምግቦች ዋጋ እኩል ነው ሜኑ አምጪልን እቴጌ ማጀት ምግብ መርጦ ማዘዝ ስለማይቻል ሜኑ የለንም ማዘዝ የሚቻለው የምግቡን ብዛት ብቻ ነው ሁለት ምግብ ባይጣፍጥስ ትበያታለሽ እቴጌ ማጀት ለሰራተኞች የእናት ቤት ለጨዋ ደንበኞች የጎረቤት ድግስ እንጂ የትርፍ ተቋም አይደለም ኪስን በማይከብድ ሂሳብ ከስተመሮቻችን የምግብን ለመቆየት እንደምታውቁት ቤተሰቦቼ ኢንጂነር እንጂ አስተናጋጅ መሆኔ ስለማያውቁ በዲግሪ ተመርቄ ተቀጣሪ ከመሆን የራሴን ስራ መስራት ስለመረጥኩ ነው መስተንግዶ ሙያ ውስጥ የገባሁት ሰዓት ቅዠት ነው ፓራኖን ዩኒቨርስ ሁሉም ሰራተኞች የተለያየ ህይወት ፍልስፍና ቢኖራቸውም በማንም ቁልቁል መታየትን አይፈቅዱም እየተገለመጠንና እየተሰደብንም አናስተናግድም አሁኑ ማጀቱን ለቃችሁት እኔ አሽከውና እንዴ እንደፈለገ የሚያዘኝ በቅርብ ቀን በኢቲቪ መዝናኛ ይጠብቁ ይህን ሲትኮም ስፖንሰር ማድረግ ከፈለጉ በስልክ ቁጥር 0911 239762 ወይንም 0937 947494 ላይ ደውሉልን ከሰው ፊት ሁሉሽንም ልክ እንዳላስገባሽ እስማማለሁ ክቡር ዳኛ አንተ ደግሞ በብሉ ነው የምትስማሙ በሞት ፍርድ ቅጣቱ ተቋማለኝ ክቡር ፍርድ ቤት እንደ ክርክራችን እኮ ቀልድ አይደለም ደግሞ ማንም ሊያስፈራራን አይችልም ጓድሻ አለቃ ዳኛ ደንበኛዬ ቅጣቱን መቀበሉን በግልጽ ተናገረ እንጂ ማንንም አላስፈራራም ግን የጋዜጣዎቹን ቅጂ በልቶ
በህይወት ይተርፋል ታስባለህ? ማለት ከሞት ቁጣቱ ለፊት ቢሞትስ? ባልሽ አለቃ ዳኛ፣ አሁን በደንብ አስተውዬ ሳየው ጆሮ የሚሰማል መሰለኝ። ተቀመለኝ ክቡር ሻለቃ ዳኛ። ተከሳሽ የተከሰሰው በጽሁፍ ላይ በሰራው ስህተት እንጂ ባዳመጠው ነገር አይደለም። ኮሎዳሪያስ ያልከው ሳይቤሪያ ለማለት ነው አይደል? ኧረ አይደለም፣ ቀንዱ ያለው ላማ ጭንቅላት ላይ ነው። ሲሆን ዲሞክራሲ አካሄድ ውስጥ ጸጸት ተሰምቶ ግደሉኝ ማለት እንኳን ቢያቀጥህ እንዴት ነው ማሩኝ ማለት ማትችለው? አለማችን በርካታ አስደናቂ ልምምዶች ያሏቸው ማህበረሰቦችን አካታ ይዛለች። በእማለ ዝግጅታችን እነኚህን ድንቆች እንዳስሳለን። ለምሳሌ የናሚቢያ ሂምባዎች ሴቶቹ ፈጽመው በውሃ አይታጠቡም፣ እንዲታጠቡ አይፈቀድላቸውም። ይልቁንስ ባህላዊ በሆኑ ጭሳጭሶች ይታጠናሉ። ልክ እንደው ከስቲም ጋር ሊቀራረብ ይችላል። ብቻ በጭሳጭሱ በመታጠን ነው ንጽህናቸውን የሚጠብቁት እንጂ በፍጹም አይታጠቡም። እነኛ ጭሳጭሶች ደግሞ ከመታጠቢያነት ባለፈ ልክ እንደ ሽቶ መልካም ማዛ እንዲኖራቸው ያስችሏቸዋል። እንግዲህ ይሄንን መረጃ ከዚህ ቀደም ዳሰነዋል፣ ስለ ድንቆቻችን ስናወራ ማለት ነው። አክሱማይት ገብረ ህይወት ደግሞ ኬንያ ሄዳ የኦሞጃ መንደር ነው የምታስቃኘን። ኦሞጃ የሴቶች ብቻ መንደር። ምንም ያህል የሰውነት ንቃተ ህሊና ያደገ የሰው ልጅ ባለማወቁ ላይ እየነቃና ነገሮች የተለወጡ ቢመስልም ዛሬም ድረስ አንገብጋቢ የኢፍትሃዊነት ጥያቄ ነው። የሴቶች እንደ ሁለተኛ ዜጋና እንደ ሁለተኛ ደረጃ ሰው መቆጠር በተሰወሩም በተገለጡም መንገዶች የመጨቆን ሁኔታ ዛሬም ሌላ ንቃትን የሚጠይቅ ሆኖ እንደቀጠለ ነው። ነቅቻለሁ በሚትለው ዓለም ዛሬም ባለማወቅ እንቅልፍ ውስጥ ለመውደቃችን ማሳያ ጥቂት ሆነትን ካቹ እንደ ዓለም ጤና ድርጅት ጥናት ካለማችን ሶስት ሴቶች አንዷ የጾታዊ ጥቃት ሰለባ ናት። በናይጄሪያ ሌጎስ ከሚኖሩ ሴቶች 2/3ኞቹ የጥቃት ሰለባ ሲሆኑ 80% ግብጻውያን ሴቶች ደግሞ ከመደብደብ አንስቶ እስከ መደፈር የሚደርስ አካላዊ ጥቃት የየለት ግብራቸው ነው። በጥቂቱ የተሞከሩ የሀገር ውስጥና የውጭ ጥናቶችን አሳሳቢ ጥቁምታ ለዛሬ እንለፈውና ወደ ጎረቤት ኬንያ እንዝለቅ። ወንዶች የማይዘልቋት የሴቶች ብቻ ቅጥር። የ50 ሴቶች፣ የ200 ህፃናት፣ የ0 ወንዶች መንደር። ከወንዶች ዓለም ራሷን የነጠለች የሴቶች ምድረ ነጻነት። የዓለም የአፍሪካ ሲልም የኬንያዋ ሲያንስም የሳምቡሯ ታላቋ መንደር ኦሞጃ። ዋና ዋናዎቹ የጾታ ጥቃትና ጭቆናዎች እንደ አብዛኞቹ ገጠራማ ስፍራዎች ያሉበት በሰሜናዊ ኬንያ የሚገኝ ለየት ያለ መንደር የዛሬ መዳረሻችን ነው። ይህ አካባቢ በሳምቡሮ ብሔራዊ ፓርክ ስር የሚገኝና የጎብኚዎች መዳረሻ የሆነው አካባቢውም ሳምቡሮ የተባለው መንደር ነው። ሴቶች ዘመናትን የወንዶች የግል ንብረት ሆነው የሚኖሩበትና ፍቃዱ እስከሆነ ድረስ አንድ ወንድ ሴትን የፈለገውን ቢያደርግ የማይኮነንበት፣ ጥቃት የየለት ግብር ሆኖ የማይታፈርበት፣ በየትኛውም እድሜ ያለ ወንድ ሚዋለት ዳር ያልደረሰችን ሴት በፈለገው ቁጥር ልክ የሚያገባበት፣ ሴት የምትገረዝበት፣ የምትደፈርበት፣ ስለ መብት ማሰብ የማይችልበት ማህበረሰብ መሃል አንዲት ነጻ መንደር በቃን ባሉ ሴቶች ምክንያት ህልው ሆና ቆማለች። Even right now I'm feeling bad to remember those things. እንደ አውሮፓውያኑ ዘመነ ቀመር በ1990 በእንግሊዛውያን ወታደሮች የተደፈሩ 7 ሴቶችን በማሰባሰብ ረበካ ሎሎሶሊ በተባለች ተጠቂ ሴት የተመሰረተችው ኦሞጃ መንደር ባህላዊ ጭቆና በቃን ያሉና በተለያየ መንገድ የተጨቆኑ ክፉአን ሴቶችንም በማስጠለል ዛሬ ከ50 ለሚበልጡ ሴቶች ከነልጆቻቸው በነጻነት እንዲኖሩ ሀርነት ከመውጣቷን ባሻገር ሌሎች ተመሳሳይ የሴቶች መንደሮች እንዲመሰረቱ ምክንያት ሆናለች። ከ30 አመት በፊት ኮንዶችና ጭቆናቸው ንጻ የሆነ መንደር ለመመስረት የተጀመረው ትግል እጅግ ፈታኝ ውጣ ውረድ የታለፈበት ነው። አሁንም ይህንን ፍንገጣ ለማስቆም ሚስቶቻቸውን ለመመለስ አሊያም ለመቅጣት ከሚጋበዙ ወንዶች ጋር ቀን በቀን ትግል የሚደረግበት መንደር ነው ኦሞጃ።
በቅርብ አመታት ዓለም አቀፍ ቁና ያገኛችሁ የሴቶች መንደር ይህን ዑነት ዓለማይት ለሚመጡ ጎብኚዎች ምስጋና ይግባቸውና ጌጣጌጥ በመሸጥ ራሳቸውን ለማስተዳደር በሚታትሩ ሴቶች አብርታት በትምርትና በኢኮኖሚ በማደግ ላይ ትገኛለች። መንደሯን ለማፍረስና ዳግም በሴቶች ላይ ጉልበታቸውን ለመጫን ከመይሰንፉት የዙሪያው መንደር ወንዶች ባልተናነሰ በስራ ነዋሪዎችን የሚያግዙ ስለኩልነት ያመኑ ወንድ ልጆችንም ማሳደግ ይችላል። ህጻናትና ታዳጊዎችን በጾታ እኩልነት ላይ ንቅተው እንዲያድጉ ለማድረግ የራሳቸውን ትምርት ቤት መክፈትም ይችላል። የኦሞጃ መንደር ሴቶች አያት ከመሆናቸው ሰው ትዳራም ለጠው ወደ መንደሩ የሚቀላቀሉት ታዳጊ ሴቶች ከዳግም ጥቃት ለመጠበቅ በተለይ ለሊት በፈረቃ የሚጠብቁት ብርቱ ሴቶች የራሳቸውን ቤት ከመስራት ጀምሮ በስካሁን ቆይታቸው ምንም ከባድ ነገር እንዳልገጠማቸው ይናገራሉ። አንኖራቸውን ለመታዘብ ወደ መንደሩ የሚያቀኑ ጎብኚዎች ቁጥርም እየጨመረ ነው። የወንድ ጓደኛ ካሻቸው አለያም ወለድን ከፈለጉ ወደ ሌላ የሳምፕሩ መንደር ይመሄድ ህይወቱን ካልፈለጉ ደግሞ የመመለስ ሙሉ መብት ያላቸው ሲሆን አብዛኞቹ ግን ከጥቃት ሽቶይ መጥቶ በመሆናቸው ሌላኛውን ዓለም የማይናፍቁ መሆናቸው ደጋግሞ ይናገራሉ። ነገር ግን የተወሰነ ንጻነት ለወንዶች ይሰጡ ተመሳሳይ ጎረቤት መንደሮችም ተመስርተዋል። በእነዚህ መንደሮች ወንዶች በሴቶች መሪነት እንዲኖሩ የሚገደዱ ሲሆን የጉልበት ስራ የመስራትና ለመሪ ሴቶች የመታዘዝ በሴቶች ህግ የመገዛት ግዳጅም አለባቸው። ለቀረው ዓለም ግርምቶ ነው እንደ መንደራቸው ሲያሚ ትርጉም በኩልነት ህይወትን በመላእክት ለመኖር መታተርን ቀጥለዋል። ታዲያስ ከካንሰር ከመኪና አደጋና ከጦርነት በላይ ጥቃት ለሴቶች ሞት መንስኤ በሆነባት በሰው ጆታቸው ከመልፍ ሴቶች 38 በመቶ ግድያዎች በፍቅረኛ በሚፈጸሙባት በየደቂቃው 28 ሴቶች ያለድሚያቸው በሚዳሩባት ከመቶ ሴቶች 30 ድንግልናቸውን በግዳጅ በሚያጡባት የዛሬዋ ዓለም ብዙ የኦሞጃን አይነት መንደሮች ቢኖሩስ ምን ይገርማል። የዛሬ ይህ ማለት ዝግጅታችን እንግዲህ በዚህ መልኩ ተጠናቋል። በርካታ መረጃዎችን እንደናንተ ስናደርስ ቆይተናል። እናንተም ከኛ ጋር ነበራችሁና ጅግ ደስ ብሎናል። እናመሰግናለንም። በቀጣይ ቀኖችም ደግሞ ይህ ማለት ይቀጥላል። እኛንም እንድትከታተሉ እንጋብዛለን። አይና ለም ሀድራ ከመላሽ ስቱዲዮ ባለማዎች ጋር አብራችሁ ቆይቻለሁ። መልካም ምሽት ይሁንላችሁ። እስከምንገናኝ ድረስ ቻው።